እንጀምራለን። ዛሬ ጎንደር እጅግ በጣም ከፍተኛ ድል ተመዝግቧል። ጎንደርን ሙሉ በሙሉ የመቆጣጠር እንቅስቃሴ ላይ እንዳሉ ተረድቻለሁ። ያንንም እናነሳለን። እንደተለመደው እናንተም የእጅ ስልካችሁን ተጠቅማችሁ ሌሎች አድርሱልን። ይትነቃቸው በቴክኒኮ ከኔ ጋር ይዘልቃል። አብራችሁን ቆዩ። ሰናይ ሰዓት እንዲሆንላችሁ ከሰዓት ጀምሮ እንቅስቃሴ ሲያደርግ የነበረው እግረኛ ቀጥቅጠን ሙሉ በሙሉ በሚባል ደረጃ፣ ሌሎች ደግሞ ወደ ከተማ ሩጠው ሲገቡ ተከታትሎ በሌላ በጣሰው በርጌድ በሁለት ሻለቃ ተከታትለን ከተማ ላይ ከፍተኛ አንገት ያስደፋን እና ኦፕሬሽን በደህና ድል ያደረግነ መሆኑን ለመግለጽ ነው። ይህንን የተናገረው የአማራ ፋኖ የጎንደር እዝ የሻለቃ ታደለው ብርሃን ክፍለ ጦር የህዝብ ግንኙነት ኃላፊው ፋኖ ካሳው ንብረት ነው። ቀጥቅጠን ሙሉ በሙሉ በሚባል ደረጃ መስዋዕት አድርገን አንገቱን አስደፍተን ወደ መጣበት ወደ ካምፑ ወደ ከተማ መልሰነዋል ነው የሚለው። በየዕለቱ የአማራ ህዝብ የሚያደርገው ትግል በእነዚህ አይነት ዜናዎች እየታጀበ ነው። የአብይ አህመድን ወንበር ለማስጠበቅ ብርሃኑ ጁላ የሚልከው ጦር አላግባብ እየመከነ ነው። በራሱ ህዝብ ላይ ጦር እያዘመተ የሚያልቀው የአዝማቹ ጦር መሆኑን በየዕለቱ እየሰማን ነው። ዛሬ የሆነው ይህ ነው። ዛሬ ያው ከጧት ጀምሮ ያው አለበትን ለመናገር ነው። ዛሬ ያው ክንደብርት የአማራ ፋኖ ጎንደር ሻለቃ ታድሎ ብርሃን ክፍለ ጦር አንድነት ብርጌድ እና ጣሰው ብርጌድ በተቀናጁበት የውጊያዎች ከፍተኛ ድል ያስመዘገበ ሲሆን በዛሬው ዕለት ከጧቱ 2 ሰዓት ጀምሮ እንቅስቃሴ ሲያደርግ የነበረው በእግረኛ ቀጥቅጠን ሙሉ በሙሉ በሚባል ደረጃ፣ ሌሎች ደግሞ ወደ ከተማ ሩጠው ሲገቡ ተከታትሎ በሌላ በጣሰው ብርጌድ በሁለት ሻለቃ ተከታትለን ከተማ ላይ ከፍተኛ አንገት ያስደፋን እና ኦፕሬሽን በደህና ድል ያደረግነ መሆኑን ለመግለጽ ነው። የብርሃኑ ጁላ ጦር መነሻውን የአማራን ህዝብ አንገት ከማስደፋት ጀምሮ ቀበቶን ለማስፈታት የጀመረው እነሆ አንገት እየደፋ መስዋዕት እየሆነ ቀጥሏል። አገዛዙ በልዩ ሁኔታ ጎንደር ላይ ትኩረቱን ያደረገ ሲሆን በየዕለቱ እየተቀጠቀጠ ሀፍረት እየተከናነበ ነው። በዚህ ኦፕሬሽን የከተማው ሚሊሻዎች እንሳተፋለን ብለው የፋኖን ልብስ ለብሰው ለመቀላቀል የሞከሩት ሙከራ ሳይሳካ ሙሉ በሙሉ መውደቃቸውን ፋኖ ካሳው ይናገራል። ሌላው በዚህ የብርሃኑ ጁላ ጦር ሚሊሻዎች ይሳተፋለሁ ብለው የፋኖን ልብስ አብረው አሰፍተው እኩል እንደ ፋኖ ለመምሰል እንቅስቃሴ ሲያደርጉም ተደብቀው ወደ ፋኖ ለመመሳሰል ሲንቀሳቀሱ በነበረበት ሰዓት ከፍተኛ እርምጃ ተወስዶባቸዋል። ሙሉ ለሙሉ ተመተው ወድቀዋል። አዛው ላይ ያው እነሱም ከሩቅ ሞርተርና ከባድ መሳሪያ ያስተኩስ ስለነበረ ይህን እንኳን ያልሰማው ፋኖ ድምፅን እንደሌለው አድርገን ነው ሙሉ በሙሉ ገብተን ይህንን ድል አድርገን ይወጣን ዛሬ። ለፋኖ ካሳው ሌላው ያነሳውለት ጥያቄ ይህ የብርሃኑ ጁላ ጦር ከየት ተነስቶ ወዴት ለመድረስ ነበር የሚል ነበር። በእርግጥ መድረሻው መስዋዕት መሆኑን እነ ብርሃኑ ጁላ ባይነግሩትም እስከዛሬ ከነበረው አንጻር ሊማር ይገባው ነበር። ፋኖ ካሳው ይቀጥል። ወደ ቆላ ድባኖ ጭኖች ወርዶ የነበረ መኪናውን አቁሞ በእግረኛ ላካቸው። ግራርጌ አባ ሊባኖስ ትምህርት ቤቱ አካባቢ ልት ብሎ በዘልማድ አባ ሊባኖስ ሲባል ገዳም አካባቢ ላይ የገጠም ነው እሱ። ያው አድፍቶ ሲመጣ ነበር አላየም፣ ደፈጣጥሮ ነበር ፋኖ ሙሉ በሙሉ እዛ ላይ ያው በቁጥር ባይታወቅም ብዛት ያለው ሰራዊት ተመቶበታል። አዛም ያው የቀረው ፈርጥቶ በግራ ገት አስፍቶ ነው ወደ ከተማ ሮ ወደ ካምቤ ገባ። ካምቤ በሁለት ሻለቃ በስክ አልፈን ቆርጠን ሙሉ በሙሉ በሚባል ደረጃ ነው ዛሬ ከፍተኛ የድልቅ መተነዋል። ሽኛ ዝምድኛው እንዲያው ሙሉ ለሙሉ ተኛ ጋራ ፊት ለፊት ሰውም አይደለም ዘንብሮ እንደሚሄ ምሽግ እንኳን ይዞ የሚዋጋ ሰው አይደለም። በአግባብ ተቀጥቅጦ ከተማ ገብቶ እዛው ከለመደበት ተኩስ ሂደን ቀጥቅጠን ድል ያደረግነ መሆኑን ለመግለጽ ነው። ይህ የፋኖ ተግባር የየዕለት ከሆነ ሰነባብቷል። በየዕለቱ መስዋዕት ከሚሆነው በተጨማሪ እጁን የሚሰጠው ቁጥሩ ከአቅም በላይ የሆነ መጥቷል። የዓለም አቀፉ ማህበረሰብ ይረከበን አልቻልንም ሲሉም የፋኖ አመራሮች እየተናገሩ ነው። ወደ ተመልካቾቻችን በዚህ ጉዳይ ላይ ሰፋ ያለ ዘገባ ይዘን እንመጣለን። አበቃን። ጥንካሬ ሌሎች ጥንካሬዎቻቸው እንዳለ ሆነው፣ በቅድሚያ ግን በተለይ በዚህ በጎንደር ቀጠና በአጠቃላይ የሚንቀሳቀሱ ሁለት አደረጃጀቶች የአማራ ፋኖ ጎንደር እዝ እና የአማራ ፋኖ በጎንደር ጥምረት መፍጠራቸው፣ በጋራ መስራታቸው፣ በተለይም በአንድ የአማራ ፋኖ ህዝባዊ ድርጅት ስር ሆነው በጋራ ቅጥረት እየፈጠሩ መስራታቸው ያመጣው ለውጥ ነው ብዬ አስባለሁ። ይሄ እንዴት በዚህ ደረጃ ሊባል ይችላል ተብሎ ጥያቄ ሊነሳ ይችላል እና
በአንድ በኩል ትልቁ ነገር የመንፈስ እርካታው የሞራል መነሳሳትን መፍጠሩ ነው። ማለት በሰራዊቱ በኩል አንድ ነን፣ ሁላችን ለአንድ አላማ ነው የምንዋጋው፣ ወደኋላ አንተኳኩስም፣ ወደ ጎን አንተኳኩስም ብሎ ሲያስብ ወደፊት ጠላቱን ዋናውን ጠላቱን የማጥቃት ሞራሉ እጅግ እጅግ በጣም ከፍላል። ነገር ግን የአደረጃጀት ልዩነት እየተፈጠረ ጥቃቅን የፖለቲካ መስመር ልዩነቶች እየተፈጠሩ እንደዚ ቦታዎች ደግሞ የፖለቲካ መስመር ልዩነትን ችግር ሳይኖር የአደረጃጀት ልዩነቶችን እየፈጠሩ የአደረጃጀት መብዛትን እንደ ግል ኩባንያ ኃላፊነት እንደተወሰደ የግል ኩባንያ እንደ ፒኤልሲ እየቆጠሩ እንደ ሀብት እንደ ጸጋ የመቁጠርና የማብዛት እንቅስቃሴዎች አለመኖራቸው ይሄ በጣም ጥሩ ነገር ነው። ሰራዊቱ ለተሻለ የውጊያ የማጥቃት እንቅስቃሴ ለተሻለ ሞራል እንዲምታስታ አድርጎታል ብያስባለ። ነገር ግን እርስ በርስ ፉክክር ውስጥ የሚገባ ከሆነ በንግድ ድርጅት በዚህም ጋር የጎንደር እዛም የጎንደር በዚህም ጋር የምንዝ እየተባለ በወንዝና ለቤታችን እየተባለ እየተከፈለ እንደ ንግድ ድርጅት ፉክክር ውስጥ የሚገባ ከሆነ ሰራዊቱ እርስ በርስ ወደ ጎን ለመታኮስ ለመዋጋት እንደማለት ተቀደም ጠላትንም ለመዋጋት ሞራል ያጣል። የጠላት አንድ ትልቁ ስትራቴጂውም ይሄ ነው። ፋኖን ፊት ለፊት በአፈሙ ተታኩሼ ገጥሜ አሸንፋለሁ የሚል ድምዳሜ ነው። እንደዚህ አይነት ውሳኔ ላይ አልደረሰም። አሁን ገምግመው የደረሰበት ውሳኔ በተለይ አዲስ አበባ ጦር ኃይሎች ቁጭ እያሉ የገመገሙ ከፍተኛ የመከላከያ መኮንኖች የደረሱበት ትልቁ ስምምነት ከእግረኛ ተዋጊ ሰራዊታችን ከከባድ መሳሪያ ተዋጊ ሰራዊታችን ይልቅ በጣም አክቲቭ አድርገን ማስተላለፍ ያለብን የመከላከያ የደህንነት ክፍሎችን ነው፣ የመከላከያ የስለላ ክፍሎችን ነው። እነሱን ነው ማብዛት ያለብን እና በፋኖች ውስጥ ተርገን በመግባት በመከፋፈል ራሳችን የፋኖ ድርጅት በመፍጠር ጭምር ፋኖ እንዲከፋፈል ማድረግ አለብን የሚል ትልቅ እኩይ የሆነ አላማ ይዘው ነው እየሰራ እና በአፈሙዝ አላሸንፍ ያለውን በስደላ ለማሸነፍ ነው ጠላት እየሞከረ ያለ። ስለዚህ ጎንደር ላይ የታየው ይሄን የሰበረ እንቅስቃሴ ነው። ይህንን የጠላትን የስደላ አቅም ጭምር የሰበረ ድምጥማጡን ያጠቃ እንቅስቃሴ ነው ያለ ማለት ይቻላል። እና እሱ መጥፋቱ በደንብ ወደ አንድነት መመጣቱ የበለጠ ሰራዊቱ እንዲጠነክርና ለዚህ ድል እንዲበቃ አድርጎታል ብዬ አስባለሁ። ይሄ በአንድ በኩል ከሞራል አንጻር ነው የመዋጋት ሞራል የማጥቃት ሞራልን ከመገንባት አንጻር የሚመጣ ነው። ሌላው ተቀናጅቶ ከመዋጋት ደግሞ ከተረጅ ከመፍጠር አንጻርም ቢሆን ያለው ሚና የሚናቅ አይደለም። ለምሳሌ ሰሞኑን ባለፈው ሳምንት ብቻ የነበረውን እንኳን ብናይ ደቡባዊ ማነው ምዕራባዊ ጎንደር አካባቢዎች በመተማ እና በቋራ እንዲሁም በአብራጅራ አካባቢ በነበሩ ጠንከር ያሉ ውጊያዎች በዛ ቀጠና ያሉ የአማራ ፋኖ ጎንደር እና አማራ ፋኖ በጎንደር የተለያዩ ክፍለ ጦሮች ቅንጅት እየፈጠሩ በሚዋጉ እና በሚያደቁበት ጊዜ የጠላት ሰራዊት እግሪያዎችን እየፈረጠጠ ጓንግ ወንዝ ተሻግሮ ሱዳን በሚገባበት ጊዜ፣ በተመሳሳይ ደግሞ ደቡባዊ ጎንደር ላይ የአማራ ፋኖ በጎንደር ስር የሚገኙ የተለያዩ ክፍለ ጦሮች በጣም የተነቃቃ የማጥቃት እንቅስቃሴ ነው ያደረጉት እና ደብረ ታቦር ጫፍ ላይ ያሉ ብዙዎቹ የጋይንት አካባቢዎች አካባቢ ከሞላ ጎደል ነጻ ናቸው። እስር ቤት ሰብረው የግስረኞችን አስፈትተዋል። ከተሞችን ነጻውጥተዋል። ካድሬ ምን የአገዛዝ መዋቅር ተጠራርጎ እንዲጠፋ ጭምር አድርገዋል። መዋቅር መሰል ብቻ መዋቅር ከሰረሰ ቆይቷል። አሁን አንድ ሁለት በተባራሪ የሚያስገባቸው ካድሬዎችን ጭምር እግሪያዎችን በሰራዊት እየታጀቡ እንዲወጡ ማድረግ ተችሏል እና ደብረ ታቦር አፋፍ ላይ ነው ያሉ ደብረ ታቦርን ከአሁን አሁን ያዝናት እያሉ ነው ያለው እና በዛ የሞራል ልዕልና ደረጃ በዛ የሞራል ከፍታ ደረጃ ያሉ ይሄ የሆነው ምዕራባዊ ጎንደር አካባቢ እንደዚህ አይነት የድል መቀዳጀት እንቅስቃሴዎች ሲመጡ ከዚህም ደግሞ ወጥሮ ያዙ ደቡባዊ ጎንደር አካባቢ። ያለዚያ ግን ደቡብ ጎንደር ቢተኛ ኑሮ ዝም ቢል ኑሮ ቢቀመጥ ኑሮ ወደ ምዕራብ ጎንደር ጠላት ኃይሉን እያስጠጋ ምዕራባዊ ጎንደር ላይ የነበረውን እንቅስቃሴ መተማ፣ ቋራ፣ አብራጅራ፣ አዳኛ ገንጫቆ፣ ጭልጋ አካባቢዎች ላይ የነበረውን ጥቃት መመከት የሚችልበት እድል ያገኝ ነበር እና እነዛ በቅርቡ ነጻ የወጡ እንደ ኮንሲ እንደ መተማ አንድ አይነት ከተሞች ጭምር ነጻ የሚወጡበት
እድል አያገኝም ነበር። ምክንያቱም ኃይሉ ከአንድ ቦታ አንስቶ ወደ ሌላ ቦታ ሞት ለሚችማል። ማዕከሉ የጎንደር ስ በተመሳሳይ እንደዚህ መንገድ የመዝጋት የመቁረጥ የመስበር አይነት እንቅስቃሴዎች በጣም በጣም በስፋት አሉ። በተመሳሳይ ሌሎች አካባቢዎች እንዲሁ ሰሜናዊ ጎንደርም በተለይ ትናንትናና ዛሬ ሰሜናዊ ጎንደር ላይ ነው ከፍተኛ የማጥቃት እንቅስቃሴዎች ሲደረጉ ያሉት። አሁን ወደ ማዕከላዊ ጎንደር ዋናው ጎንደር ከተማ እንዲህ ዓለም አቀፍ ከተማ ነች ጎንደር ከተማ እንደው ብላንድ ከተማ ምስራጅ ወይም አንድ የዞን ከተማ የሌለች ካላት ታሪክ እና ካላት የቱሪስት መዳረሻነት አንጻር ዓለም አቀፍ ከተማ ነች። ዓለም አቀፍ መገናኛ ብዙሃኑ ስሟን በደንብ አስማምተው የሚያውቋል ከተማ ነች እና ይቺ ዓለም አቀፍ ትኩረት ያላት ከተማ ጭምር እየተያዘች ነው የምትገኘው በፋኖ እና ይሄ የሆነው አንዱ ቀጠና ከሌላው ቀጠና ቅንጅት እየፈጠረ ጠላት አንድ ቦታ ወደ ሌላ ቦታ ሊሄድ በማጥቃት እየቆረጡ መልሶ የመያዝ መልሶ የማጥቃት እንቅስቃሴዎች ስለነበሩ ነው ማለት ይቻላል። እና ስለዚህ ከወታደራዊ አስተላለፍ አንጻርም ካየ ነው የሁለቱ አደረጃጀቶች መናበብ የሁለቱ አደረጃጀቶች በጋራ መስራት አንደኛው አደረጃጀት ሲያጠቃ ሌላኛው አደረጃጀት ደግሞ ጠላት የኃይል ሚዛኑን እንዲያዛባው ሰፍቶ በመያዝ መንገድ በመቁረጥ ከጀርባ በመቁረጥ እንደዚህ በማለት በጣም ተገቢ የሆኑ እንቅስቃሴዎችን ስላደረጉ መናበቦችን ስላደረጉ ውጤታማ እየሆኑ ነው ማለት ይቻላል። እና ይሄ በመላው አማራ በሚገኙ ቀጠናዎች ውስጥም ተጠናክሮ የበለጠ መቀጠል አለበት ብዬ ነው ማስበው። ብሪኪ ጌጥዬ በጣም በጣም ጥሩ ሁኔታ ነው ጥያቄን አብራራህልኝ። ይሄ የብዙዎች ጥያቄ ነው። የዚህ ውጤቱ ምንድን ነው የሚል ነገር ብዙ ሰዎች ይጠይቃሉ። ውጤቱ አሁን የመጣው ውጤት በሀሳብ ልዩነት ቢኖርም በመስመር ልዩነት ቢኖርም የአማራ ሕዝብ ያለበትን ስቃይና መከራ እየታዘበና የአማራ ሕዝብ ያለበትን መከራ ለማዳን ወይም ደግሞ ከዚህ በሽታ ለመዳን ያለው አማራጭ ማሸነፍ ብቻ ስለሆነ ለማሸነፍ ደግሞ በጋራ መቆም በአንድነት መሰለፍ ይጠይቃልና ያንን ነው የተደረገው። በሌሎችም አካባቢዎች ይሄ ነገር ሊተገበር ይገባል የሚል ሀሳብ ሲነሳም ሰምቻለሁ። ያ ደግሞ በጣም በጣም የሚደገፍ ነው። ስለዚህ ጎንደሮች በድጋሚ ይህን ስላደረጋችሁ ይህን ስለየሆናችሁ እያሳያችሁን ያለው ነገር በጣም የሚመሰገንና የሚበረታታ ነው። እግዚአብሔር ከእናንተ ጋር ይሁን። አሸናፊነት አሳይታችሁናልና ሌሎችም አካባቢ በተመሳሳይ ይሄ ይቀጥላል። ከሻለቃ አንተነ ጋር በርካታ ነገሮችን አንስቻለሁ። በቀጣይ ምን አይነት እንቅስቃሴዎች ይደረጋሉ የሚልም ነገር ስላነሳው ወደዛ እንሄዳለን። እንግዲህ ዛሬ እንግዲህ በጣም ከፍተኛ ድሎች ነው የተመዘገቡት። ወይን ቤትን ተቆጣጥረው አገዛዙ በተለይ ደግሞ የፋኖ አባላት ናችሁ፣ የፋኖ አባላትን ትደግፋላችሁ፣ ፋኖን እንዲህ ታደርጋላችሁ ተብለው የነበሩ እነሱ እንዲፈቱ ወይም ደግሞ እነሱ ወደ ትግሉ እንዲቀላቀሉ የተደረገበት አለ። የአድማ ብተና ካምፕ ሙሉ በሙሉ ተቆጣጥረው እጃቸውን የሰጡበት ሁኔታ አለ። ፖሊስ ጣቢያ ተቆጣጥሮ እንደዚሁ አይነት ከፍተኛ ድሎች ነው የተመዘገቡት። እንግዲህ ከጥቂት ሰዓታት በኋላ ምናልባት ጎንደር ሙሉ በሙሉ አሁን 90% አካባቢ ነው 10% የሚሆን ነው የሚቀረው ይመስለኛል። እና 100% ተቆጣጥረናል የሚሉ ነገር ያበስሩናል ብዬ ተስፋ አደርጋለሁ። እሱን እንጠብቃለን። አንድ ክሊፕ አዘጋጅቻለሁ እንግዲህ ከሻለቃ አንተነ ጋራ የመጀመሪያውን እናድምጥና እዛ ላይ አስተያየት ሰጥተን ያው መረጃዎችንም ስለሚሰጥ አጠቃላይ ያለውን ነገር ስለሚሰጥ ይሄ ክሊፕ ይድነቃቸው እሱን አስደምጠንና እዛ ላይ ማስተያየት ሰጥተን እናልፋለን። እንግዲህ የመጀመሪያው ነጻ ወጡ ቀጠናቸውን በፋኖ ቁጥጥር ስር የሚገኙ እነዚህ ቀጠናዎች በተለይ በጎንደር አካባቢ፣ በደቡብ ጎንደር አካባቢ ታሽከንት ወረዳ፣ ማታ ወረዳ፣ ሰዲ ሚጫ ወረዳ፣ አንዳቤት ወረዳ፣ እስቲ ወረዳ እንዲሁም ምስራቅ በለሰብን ጓላ ወረዳዎች በፋኖ ቁጥጥር ስር ይገኛሉ። ሌላው ቋራ ወረዳ እንደዚሁ ማሰሮ ደንብ የማዕከል አርማቸው ይባላል ወረዳው። እሱም በተመሳሳይ ወገራ ወረዳ፣ አንዳይ ጊዮርጊስ፣ ዳባት ወረዳ እንዲሁም መተማ ወረዳ እነዚህ ወረዳ ከተሞች ናቸው። በጎንደር አካባቢ በፋኖ ቁጥጥር ስር የሚገኙ ናቸው። በወሎ በኩል ዳውን ወረዳ፣ ወገል ጤና እና ግሸንና አካባቢ እንዲሁም ወልዲ አካባቢ በፋኖ ቁጥጥር ስር ይገኛሉ። የሸዋና የጎጃም መረጃ አጋጣሚ በስልክ ምክንያት አላገኘውም። እሱም ከታገኘው በኋላ ያው የሚገልጽ ይሆናል ማለት ነው። እንግዲህ እነዚህ በወረዳ ደረጃ ናቸው። በዞን ከተሞች ደረጃ በጎንደር አካባቢ የሰሜን ጎንደር ዋና ከተማ ደባርቅ ከተማ በቁጥጥር ስር ነው። ሌላው የምዕራብ ጎንደር ወይም ገንዳሃ ዋና ከተማው ዙሪያውን ፋኖ ይገኛል። በዙሪያ ኮቼት ከተማና ሌሎች አካባቢ ከተሞችና ቀጠናዎች በፋኖ ቁጥጥር ስር ይገኛሉ።
ሌላ ጎንደር ከተማ ነው። ጎንደር ከተማ ዙሪያው ፋኖ ይገኛል ሰሞኑ። ነገር ግን ከትናንት ጀምሮ ጎንደር ከተማ የመከበብና ፋኖ ወደ ውስጥ ቤት የመቆጣጠር እድል ፈጥሯል ማለት ነው። በዚህም ተከትሎ በጎንደር ከተማ በሁለት አቅጣጫ ወደ ከተማው አማራ ፋኖ ገብቷል ማለት ነው። ጎንደር የበጋሻው ክፍለ ጦር እና በጌምድር ክፍለ ጦር የአንበሳውን ድርሻ ይወስዳሉ። ያው ጎንደር ከተማ ሰብሮ በመግባት በርካታ ጀብዶች ስራዎችን ሰርተዋል ማለት ነው። በትናንትናው ዕለት በዳባት ከተማ የነበረው የፋኖ ኦፕሬሽን አንድ ፖሊስ ጣቢያና አንድ ማረሚያ ቤት በፋኖ ቁጥጥር ስር ውሏል። በዚህም በተለያየ በማይረባ ምክንያት አስራት ያሰራቸው አርበኞች ጓደኞቻቸው ጋር ተቀላቅለዋል ማለት ነው። ሌላው በዋናው መስመር የጎንደር አራት መጋቢ መስመሮች አሉት። ወደ ሁመራ አንድ መስመር አለው፣ ሌላኛው ወደ መተማ፣ ሶስተኛው ወደ ቋር፣ አራተኛው ወደ ባህር ዳር። እነዚህ የጎንደር አራት ዋና ዋና መጋቢ መንገዶች ናቸው። እነዚህ መንገዶች ሙሉ በሙሉ በፋኖ ቁጥጥር ስር ስለሚገኙ የስርዓቱ ወራሪ ወታደር ከቦታ ቦታ ከጎንደር መውጣት መግባትም አልቻለም። ይሄ ትልቅ ውጤት መሆኑን ለማሳወቅ ነው። ሌላ ጎንደር ከተማ ላይ በተለይ በዛሬው ዕለት ጠዋት በጎንደር ቀበሌ 18 ደንፎቆጭ በሚባል ሰፈር ገብርኤል በሚባል አካባቢ መሽጎ የነበረ የክልሉ አድማ በተና ኃይል ሙሉ በሙሉ በቁጥጥር ስር ውሎ እጅ ሰጥቷል ማለት ነው። አብዛኛው እጅ በመስጠትና በመበተን የአማራ ፋኖ አሁን ጎንደር ከተማን ሙሉ በሙሉ ባይሆንም በግማሽ ተቆጣጥሮ ይገኛል ማለት ነው። ይሁና ወጣቱ ደግሞ ያው መንገድ በመዝጋት ስንቅ በማቀበል ከፍተኛ ሚና እየተወጣ ይገኛል ማለት ነው። ይድነቃቸው ከልብ አመሰግናለሁ። ጌጥዬ እዚህ ላይ አስተያየት እንሰጥ እፈልጋለሁ። በተለይ ወደ አራት አቅጣጫ የሚወስደው መንገድ ሙሉ በሙሉ በፋኖ ቁጥጥር ስር መሆኑ ይሄ የአገዛዙ ወንበር አስጠባቂ የሚባለው ሰራዊት እንዳይንቀሳቀስ ምክንያት ሆኗል። ሁመራ ወደ መተማ፣ ወደ ቋራ እና ባህር ዳር የሚወስዱ መንገዶች ሙሉ በሙሉ በፋኖ ቁጥጥር ስር መሆናቸው ታይቷል። እንደዚሁም ደግሞ ቀበሌ 18 እንግዲህ አሁን ምን ያህል ለውጥ እንዳለው አላውቅም። በየጊዜው በየደቂቃው እየተለዋወጠ ነው። ቀበሌ 18 አካባቢ አድማ ብተና የነበረበት ካምፕ ነው። ሙሉ በሙሉ አድማ ብተናውን መቆጣጠራቸውን ተናግሯል። እንደዚሁም ደግሞ ምናልባትም በጥያቄ አንስቼለታለሁ እስረኞችን የማስለቀቅ ነገር እንግዲህ በጎንደር በተለይ ደግሞ የጋይንት እስር ቤትን ከዚህ በፊት አስከፍተው በርካታ የፋኖ አባላትን ያስለቀቁ ታስረው እንደነበረ አውቃለሁ። ብዙዎቹን ለማነጋገር ሞክሬ እንደነበረ አንተም ታውቃለህ ጌጥዬ። እነኛ አሁን የመፈታት እድላቸው ሰፊ ነው እና ከተፈቱ በኋላ ያው ትግሉን እንደሚቀላቀሉ ይታወቃል። ተቀላቅለዋልም የሚል ነው እና ይህን ነገር ስታየው ምንድን ነው የሚሰማ? አሁን ጎንደር ላይ የሆነው ኦፕሬሽን ወይም ደግሞ እየሆነ ያለው ነገር ለሌላው ትልቅ ትምህርት በቀደም ብለን እንዳነሳው እዚህ ላይ ሀሳብ ስጡበት እስቲ። በጣም አመሰግናለሁ ብሩኬ። አንድ ጎንደር ላይ መታየት ያለበት ጎንደር ከምስራቅ አፍሪካ ቀጠና ጋር የፋኖን ጉዳይ የሚያስተሳስር ቀጠና ነው መልክዓ ምድራዊ አቀማመጡ እና ይህንን በደንብ ታሳቢ ባደረገ መልኩ መሰራት አለባቸው ብዬ አስባለሁ። አሁን አንተነህ ሲላቸው የነበሩ በተለይ በምዕራባዊ ጎንደር በኩል ነጻ የወጡ ቀጠናዎች በጣም በርካታ ናቸው እና እነኚህ ከምስራቅ አፍሪካ ጋር የፋኖን ጉዳይ የሚያስተሳስሩ መልክዓ ምድራዊ ቀጠናዎች ናቸው፣ ገጽታዎች ናቸው። ስለዚህ እሱን በደንብ ከፖለቲካ ከዲፕሎማሲ እንዲሁም ከወታደራዊ ስልት አንጻር አይቶ በደንብ ስትራቴጂያዊና ታክቲካዊ ጠቀሜታዎችን ማስላት ያስፈልጋል። በአጠቃላይ ጎንደር ላይ ብቻ ሳይሆን በመላው አማራ እየተገኙ ያሉ ድሎችን እና ወታደራዊ ድላማዎችን ሁልጊዜ ከወታደራዊ ስልት ከፖለቲካ ጥቅምና ከዲፕሎማሲ አንጻር ከስትራቴጂ አንጻር ብሎም ከታክቲክ አንጻር በደንብ መተንተን እና ማስቀመጥ ያስፈልጋል እና ወታደራዊ ኢላማዎችን መለየት ያለብን በዛ መልኩ ነው ብዬ አስባለሁ። አሁን በጎንደር እየተደረገ ያለው የድስክ ስጋሴ ወታደራዊ ኢላማ የሚያደርጋቸው ዋና ዋና ቦታዎች የትኞቹ ናቸው? የትኞቹን ነው ቀድሞ በደንብ መቆጣጠር ያለበት? የትኞቹን ነው በርከት ያለ ኃይል አስቀምጦ ዳግም እንዳይለቀቁ እንኳን ጥረት ማድረግ ያለበት? ሚሉ ጉዳዮች በደንብ መታሰብ አለባቸው። እንግዲህ ጦርነቱ ጊዜ ተለዋዋጭ ነው። አስፈላጊ ሲሆን ብዙም ከወታደራዊ ስልት አንጻር፣ ከፖለቲካ አንጻር፣ ከዲፕሎማሲ አንጻር ጠቀሜታ ከሌላቸው ከተሞችን መቆጣጠር፣ አንዳንድ ከተሞች ጠላትን ሳይመጣብህ በራስህ ጊዜ ለቀህ ወደ ሌላ ቦታ ኃይልህን ልታዘር ትችላለህ።
ወቅቱን የሚወቅቱም ይጠይቃቸውን ናቸው። እንዳልከው ፖለቲካና ወታደራዊ ነገሮች ተለይተው ወታደራዊ ስራ የፖለቲካ ስራ መሰራት አለበት። ከዓለም አቀፍ እንቅስቃሴና ከዓለም አቀፍ ተሞክሮ አንጻር መዳኘት አለበት። እንዳልከው ሱዳን እና ኤርትራ በጉርብትና ያሉ ናቸው። ከነኚህ ጋራስ እንዴት ነው ያለው መስተጋብሩ ይመስላል? ምን አይነት ግንኙነት ነው መኖር ያለበት የሚለውን ነገር በደንብ አርገው ይፈትሻሉ ብዬ አምናለሁ። ምክንያቱም በርካታ የተማሩ የዓለም አቀፍ እውቀት ያላቸው ዓለም አቀፍን የገመገሙና የዓለም አቀፍን ሁኔታ በደንብ የሚያዩ የፋኖ ታጋዮች አሉ፣ ፕሮፌሰሮች አሉ፣ ዶክተሮች አሉ። እንደው ፕሮፌሰር ዶክተር ስለተባለ ሁሉ እውቀት አለው ማለት አይደለም። እነኚህ ግን በስራቸውና በተግባራቸው ያስመሰከሩ በስራው ዓለም ላይ ሆነው በተገቢነት ለእውቀታቸው ለሙያቸው ያስመሰከሩ ናቸው። እነኚህ የአደባባይ ሰዎች ናቸው። ስለዚህ እነኚህ ሰዎች ዲፕሎማሲውን የዓለም አቀፍ ግንኙነቱን በሚዳስስ መልኩ ውይይት ያደርጋሉ። ወደ ተግባር እንዳልከው አንድ ቅድም የተናገርከው ነገር አለ። የጎንደር ማሸነፍ እንዲህ ተራ ማሸነፍ አይደለም፣ ወይም ደግሞ አንድ ከተማን የመቆጣጠር ጉዳይ አይደለም። ብዙ ነገሮችን የሚቀይር ነው። ቀጣይ ጉዞን የሚያሳይ ነው። ወዴት አቅጣጫ ነው ደመራው የሚወድቀው አይነት ነገር ነው። እንግዲህ ደመራ እየመጣ ነው እና ወዴት አቅጣጫ ነው የሚወድቀው የሚለውን ነገር የሚያሳይ ነው። በቀጥታ መስመሩን የሚቃኝ ከመሆኑ አንጻር ማሸነፉ ቀላል አይደለም እና ትልቅ ድል ነው። ስለዚህ ፖለቲካዊ እንዳልከው ወታደራዊና ፖለቲካዊ ጉዳይ ተተንትኖ ለህዝብ በሚመጥን መልኩ ይቀርባል የሚል እምነት አለ። ለዛ ደግሞ ብቁ ሰዎች ስላሉ፣ ብቁ የተማሩ ሰዎች ስላሉ፣ ብቁ ታጋዮች ስላሉ እነሱ ይህን ይወጡታል የሚል እምነት አለኝ። የጠቆምኩ ጥቆማ እንደ አንድ ጋዜጠኛ፣ እንደ አንድ መሬት ላይ እንዳለ ጋዜጠኛ ደግሞ ነባራዊ ሁኔታውን ከሚዳስስ ሰው ይህንን መስማት ቀላል አይደለም እና እነሱም ይህንን ይረዳሉ የሚል እምነት አለኝ። አነሳዋለሁ። መጨረሻ ላይ ያነሳኸው ጉዳይ አለ። ቀጣይስ እንዴት ነው? ከሌሎች ጋር እንዴት ነው መናበብ የሚቻለው? ይሄ ትልቅ ትምህርት ነው። የጎንደር ትልቅ ትምህርት ነው። ሁለት ሆነው እንደ አንድ በአንድ ሳምባ ተንፍሰው ውጤት እያመጡ ነው። ውጤታቸው ደግሞ የረጅም አይደለም፣ አጭር ውጤት ነው። ነገ ደግሞ አጠቃላዩን ነገር ይነግሩናል ብዬ አስባለሁ። በዚሁ አጋጣሚ የማረሳው ጥያቄ ያለኝ የአብይ መሰሎች የጋዜጠኛ ወግደረስ ጤናውን ያገታችሁ አሁንም ፍቱት እንላለን። ይህን ጥያቄ ሁሌ እጠይቃለሁ። ቢያንስ በዚህ አዲስ ዓመት እንደዚህ አይነት ድል ባለበት ወቅት ላይ እናንተ ቢያንስ ከድሉ ጋር ተባበሩ፣ ያፈናችሁት እንድትለቁት እጠይቃለሁኝ። ሀብታሙ አንድ ቃለ ምልልስ አለው፣ እሱን እናደምጣለን። ምናልባት ከተዘጋጀ እሱንም ቀድመን አድምጠን እሱ ላይ ማስተያየት እንሰጣለን። የኔና የአንተነን አስከትላለሁኝ። የዝነቃቸው ከተዘጋጀ ሀብታሙን እናድምጠው እስቲ። አድማጭ ተመልካቾቻችን ውይይታችን እንደቀጠለ ነው። አሁንም ከኛ ጋር ስለሆናችሁ ደስ ይለናል። እስከ ፍጻሜው ከኛ ጋር ቆዩ። አሁንም ጎንደር የቴዎድሮስ ሀገር የአገዛዙን ሰራዊት ግርሳት ሆኖ እየለበለበው እንደሚገኝ መረጃዎች በሁሉም አቅጣጫ እየመጡ ነው። በትላንትናው ዕለት በሁሉም አቅጣጫ ድል የሸሸችው ያገዛዙ ጦር ተበታትኖ ሲሸሽ በርካታ ነፃ ቀጠናዎችን የአማራ ፋኖች ነፃ አድርገው መቆጣጠራቸውን በቀጥታ ከበርካታ የአመራሮች አንደበት ለእናንተ መረጃውን አድርሰን ነበረ። የትላንት ማምሻ ውሎውንና ዛሬ ቀጥሎ በዋለው እጅግ ፈታኝ የሆነ ትግል ውስጥ አሁንም የአገዛዙ ጦርና የአማራን የህዝብ የህልውና ትግል እየመሩ ባሉ የፋኖ መዋቅሮች እየተደረገ ያለው ትንቅንቅ ምን ደረጃ ላይ ደርሷል፣ ትክክለኛና መሬት ላይ ያለው እውነታ ምንድን ነው የሚለውን ለማጣራት በቀጥታ ይሄንን ሂደት ከሚመሩ ዋነኛ አመራሮች ጀግኖች መካከል አርበኛ አስፋው ሰርጸ ጋር ደውያለሁ። አርበኛ አስፋው ሰርጸ የአማራ ፋኖ የጎንደር እዝ የተከዜ ክፍለ ጦር ዋና አዛዥ ነው። የተከዜ ክፍለ ጦር አሁን ነፃ የወጡ ቀጠናዎችና አካባቢዎችን በቁጥጥር ስር አውሎ አገዛዙን ምርኮኛ አድርጎ በርካታ የጦር መሳሪያዎችን መማረኩን ሰምተናል። የአማራ ፋኖ የጎንደር እዝ የስራ አስፈጻሚ አባልና የተከዜ ክፍለ ጦር ዋና አዛዥ አርበኛ አስፋው ሰርጸ የዚህን የጦርነት ሂደቶች ሲመሩ ከነበሩት ዋነኛው ነውና ወደ እሱ ደውዬ መስመር ላይ አግኝቼዋለሁ። አድማጮች አብራችሁን ቆዩ። ሰላም ጤና ይስጥልን አርበኛ አስፋው ሰርጸ እንደምን አለ?
ተናይስተልን አጥሽ እንደምን አለ? ደህና ነው? ሰላም ነው? ያጥሽ እግዚአብሔር ይመስገን በጣም ደህና ነን። ምን ሰማው ነገር? በሁሉ መስክ የአማራ ህዝብ ትግል አንድ ርምጃ ወደፊት ለመሄዱ ማሳያዎች ናቸው። ትላንትም ዛሬም ድል እንደቀጠለ ነው። ትግሉም ተፋፍሞ ቀጥሏል የሚል ነው የሰማነውና እንደው የአማራ ፋኖ የጎንደር እዝ ስር የሚገኘው የተከዜ ክፍለ ጦር ደግሞ በቀጠናው ከፍተኛውን ድርሻ መያዙን ሰምተናል። ከሌሎች ብርጌዶች ክፍለ ጦሮች ጋር የተናበበ ትግል እየተደረገ እንደሆነ ነው የሚሰማውና ምንድነው ትላንትናና ዛሬ አጠቃላይ ነው ድል የትግሉ ሁኔታ ምን ይመስል ነበር? መልካም አመሰግናለሁ አርቲስት፣ በጣም ስላገኘው ደስ ብሎኛል። በቀድሚያ እንዲስተካከልልኝ የምፈልገው የአማራ ፋኖ ጎንደር እዝ የድብ ጠለምት ተከዜ ክፍለ ጦር ዘመቻ መምሪያ ነኝ እኔ። ድብ ጠለምት ተከዜ ክፍለ ጦር በሚል ይስተካከልልኝ። ከዛ እንግዲህ የትናንትና ውሏችን እኛ ክፍለ ጦር የድብ ጠለም ተከዜ ክፍለ ጦርና ጭና ክፍለ ጦር ጋር እንዲሁም ሰሜን አምባራስ ክፍለ ጦር በመቀናጀት ያው የሰሜኑን ቀጠና እንዲሁም ደግሞ የባንዳውን ስብስብ የብልጽግና አከርካሪ ሆኖ እየቀጠለ ያለው የደባርቅ ዞን ነበር። እሱን በጣም በሰፊው እቅድ ይዘን አቀደንና ግጭት አድርገን የሰራንበት ነው። የሰሜን አምባራስ ክፍለ ጦር በሻምበል የሚመራው ዳባትን አካባቢ እንዲይዝና የዳባቱን አካባቢ እንዲቀጥ፣ የጭና ክፍለ ጦር ኦልሞስ ከተከዜ ከድብ ጠለም ተከዜ ክፍለ ጦር ጋር ጥምረት ሰርተን አንዳችን በጭና አንዳችን ተቻንት በሚባል ቦታ በመግባት ያገዛዙን ሰራዊት መውጫ መግቢያ አሳጥተ ነው በቀጥታ ከተማ ውስጥ ስንታኮሱለናል። ማረሚያ ቤቱም የነበረው በመምሪያዎች አካባቢ ሰፊ ጥቃት አድርሰናል። ጎቲት አካባቢ የነበረውን የተላካይል እንዲመታና እንዲ